የተወደዳችሁ በመላ አለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች በኢስራኤል ሂዝቦላ ጦርነት ዙሪያ ትኩስ መረጃ ይዘንላችሁ ቀርበናል ላይ ማድረግ ማድመጥ እንድትጀምሩ ጋብዘናል በቅድሚያ ዋና ዋናዎቹ የኢስራኤል ዋነኛ የተባለ ጦር ሰፈር በሚሳኤል ጥቃት ዛሬ መመታቱን አልጀዚራና ና ፕሬስ ይዘግበዋል ሂዝቦላ ሁቲ ና የኢራቅ ታጣቂ ቡኖች በአንድ ጀንበር በኢስራኤል በተለያዩ ከተሞች ላይ ከባድ የድሮና የሚሳኤል ጥቃት ሰንዝረዋል ፕሬስ ቲቪ እንደዘገው የኢራቅ ታጣቂ ቡድን በጦር ሰፈል ላይ በፈጸመው የድሮን ጥቃት ተጨማሪ ሁለት የኢስራኤል ወታደሮች ተገድለዋል በርካቶችም ቆስለዋል ይህ እንዳለ ኢስራኤል ትልቅ የሂዝቦላ ዋሻ መቆጣጠር እንደቻለች አስታውቃለች የሀገሪቱ ወታደሮች በሊባስ ግስጋሴያቸው እንደቀጠሉና በርካታ የጦር መሳሪያዎች እንዳገኙ የቴላቪቭ ባለስልጣናት ገልጸዋል ሂዝቦላ በየቤቱ የጦር መሳሪያዎች እየጣለ እየፈረጠጠ ይገኛል ሲሉ መናገራቸውንም ታይምሶፍ ኦፍ እስራኤል ዘግቧዋል የእስራኤል ጦር በእስካሁኑ የሊባኖስ ጦርነት ከስምቶ በላይ የሂዝቦላ ተዋጊዎች መሞታቸውንም ገልጿዋል አይዲፍ ተጨማሪ ወታዶችና ታንኮች ወደ ሊባኖስ ማስገባቱን ተገልጿዋል የኢስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሊባኖስ እንደ ጋዛ ከባድ ውድመት ሊገጥማት እንደሚችል በመናገር አስጠንቅቀዋል ሂዝቦላ ሳይደመሰስ ጦርነት እንደማይቆምም ግልጽ አድርገዋል በተመሳሳይ የሊባኖስ መንግስት መገናኛ ብዙሃን በአንድ ሌሊት በኢስራ አየር ድብደባ በደባዊ ቤሩት የሚገኙ አራት የመኖሪያ ህንፃዎች ከወደሙ በኋላ ከፍተኛ ውድመት ደደረሰ ዘግበዋል ዛሬም በደርዘ የሚቆር ሰዎች ተገድለዋል ቆስለዋል ብለዋል የሊባኖስ ጤና ጥበቃ ሚኒስቴር በሀራ ሰዓት ውስጥ በእስራኤል የአየር ጥቃት በመላ ሀገሪቱ 36 ሰዎች ሲሞቱ 150 ሰዎች ደግሞ ጉዳት ደርሶባቸዋል ብለዋል በሌላ መረጃ ኢራን የባርሰላ ተግራትን አስጠንቅቃለች ከኢስራኤል ጋር የሚተባበር ጣላቴ ነው ይመታል ብላለች የበረሰላጤ ህግራት ኢስራኤል ኢራን ላይ ጥቃት ለመሰንዘር ከረዱ እርምጃ ይወሰድባቸዋል በማለት ኢራን አስጠንቅቃለች የሮይተ ዜና ወኪል እንደዘገበው ኢራን የበረሰላጤ ሀገራት ኢስራኤል በኢራን ላይ ለመሰነዘረው ጥቃት የአየር ክላቸው እንድትጠቀም ከፈቀዱ ተቀባይነት አይኖረውም የዜና ማስራጫው ስሙ ያልተጠቀስ አንድ ከ ከፍተኛ የኢራን ባለስልጣን ጠቅሰዋል ሪፖርት የወጣው የኢራን የውጭ ጉዳይ ሚኒስትር አባስ አራጌሽ በጋዛ ና የኢስራኤልን ጦርነት ለማስቆም ውይይት ለማድረግ በሳውድ አረቢያ ና በሌሎች ሀገራት ጉብኝት ሲጀምሩ ነው ተብሏል ኢስራኤል ባለፈው ሳምንት ለተፈጸመባት ኢራን የሚሳይል ጥቃት ከባድ ምላሽ ለመስጠት ቃል ገብታለች ኢራን ኢስራኤል ሀገራት እስራኤል እንድት እንድትመታ አየር ክላቸው ወይንም የጦር ሰፈራቸውን የሚፈቅዱ ከሆነ በሀገራቱ ላይ ቀተኛ እርምጃ ይወሰድባቸዋል ስትል አስጠንቅቃለች የአሜሪካ ወታዶች ወይንም ወታደር ተቋማት በኳታር በኩዌት በባህሬን በተባቡት አረብ ኤምሬስ እና በሳውዲ አረቢያ እንደሚገኙ ይታወቃል በሌላ በኩል የኢራቅ ታጣቂ ቡድን አስፈላጊ በሆነው በኢስራኤል ኢላማ ላይ የሰዋል በአውሮፕላን ጥቃት መፈጸሙ ገልጸዋል በኢራቅ የሚገኘው በኢራን የሚደገፍ ቡድን ረቡ ጠዋት ኢስራኤል በያዘቻቸው ክሎች ደቡባዊ ክፍል ላይ ዋነኛ ወታደ ኢላማ ላይ የድሮን ጥቃት እንደሰነዘረ ገልጸዋል የኢስራኤልን የጦር ሰፈር ማውደሙን ገልጿዋል ቡድኑ ጥቃቱን የፈጸመው ለፍልስጤምና ለሊባኖስ ህዝብ ድጋፍ ለመስጠትና ህጻናትን ሴቶችንና አረጋያንን ጨምሮ በሰላማዊ ሰዎች ላይ ለሚፈጸመው ጭፍጨፋ ምላሽ ለመስጠት እንደሆነ ተናግረዋል ቅዳሜ ዕለት ሁለት የኢስራኤል ወታደሮች የተገደሉት የኢራቅ ታጠቀ ቡድን በሰሜን የሀገሩ ክፍል ጎላን ሀይትስ ውስጥ በሚገኝ የኢስራኤል ወታደራዊ ጦር ሰፈር ላይ ጥቃት ከሰነዘረ በኋላ እንደሆነም ተዘግበዋል የኢስራኤል ጦር ረቡት የአየር ኃይሉ ከምስራቅ የተወነጨፈ ሰዋል በአውሮፕላን እንዳወደመ ተናግረዋል ነገር ግን ሌላ ምንም ዝርዝር ነገር እንዳልሰጥ አልጄዚራ ዘግበዋል ይህ እንዳለ በደው ሊባኖስ ሂዝቦላ ከኢስራኤል ወታዶች ጋር ከፍተኛ ውጊያ እያደረገ መሆኑን ገልጿዋል የሊባኖስ የታጠቀ ቡድኑ በአይዲፍ ላይ በርካታ ፈንጂ እንዳፍነዳ እንዲሁም እንዲሁም ወታዶች ወደ ባብሊዳ ከተማ በኩል ወደው ሊባኖስ ለመግባት ሲሞክሩ ከፍተኛ ውጊያ እያደረገ መሆኑን ገልጸዋል ኢስራኤል በሊባኖስ የመሬት በማስፋፋት በደቡብ የሀገሪቱ ክፍል ላይ ሌላ ጦር አሰማርታለች ቀደም ሲል የሂዝቦላ ምክትል መሪ የእስራኤሎች ከሳምንት በፊት ወደ ሊባኖስ ከገቡ በጊዜ አንስቶ እድገት ማድረግ አልቻሉም ብለዋል ይህ በእንዲህ ያለ ኔታንያሁና ባይደን ለሳምንታት ካልተነጋገሩ በኋላ አሁን ኢራንን በመምታት ጉዳይ እንደሚወያዩ ተገልጿዋል የአሜሪካ ፕሬዚደንት ጆይ ባይደን ረቡለት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ኢራንን ለመምታት ስላለ በስልክ እንደሚወያዩ ተገልጿዋል አንድ የአሜሪካ ባለሥልጣን ለአክሲዮስ እንደ ታይምስ ኦፍ ኢስራኤል ዘግቧል ነጩቤ ቤስለ ሪፖርቱ ለቀረበለት ጥያቄ ወዲያው መልስ አልሰጠም ኔታንያሁና ባይደን ለ5ምሳ ቀናት አልተነጋገሩም ሲል አልጄዚራ ዘግቧል በሌላ መረጃ አሜሪካና የአረብ ሀገራት ከኢራን ጋር በሁሉም የጦር ግንባር ላይ ተኩስ ማቁም ለማድረግ ውይይት መጀመራቸው ተገልጿዋል ማክሰኞ የኢስራኤል ቴሌቪዥን ጣቢያ ሪፖርት እንደሚያሳየው አሜሪካና የአረብ ሀገሮች ሁሉንም ጦርነቶች በአንድ ጊዜ ለማረጋጋት ታስቦ የተሟላ ተኩሱ ማቁም ለማድረግ ከኢራን ጋር በስውር ውይይት አድርገዋል ቻና እስራኦት እንደዘገበው ኢስራኤል በአሁኑ ወቅት በውይይቱ ላይ አልተሳተፈችም ሆኖም ግን ከፍተኛ እስራኤል ባለስልጣን ስለ ጉዳዩ ያውቃሉ ሪፖርቱ ኢስራኤል እስራኤል ለአሜሪካ ያላትን አቋም ምን እንደሆነ ገና እንዳልተናገረች ገልጿል ይህ በእንድያለ የሲአይ ዳይሬክተር ዊሊያም በርንስ አሜሪካ የቴራንን የዩራኔም ማበልጸ ጊደት በጥብቅ እየተካተለች መሆኑን ገልጸዋል ኢስራኤል ባለው ሳምንት የኢራን የሚሳይል ጥቃት ምላሽ እንደምሰጥ ማስጠንቃጅ ታውሳል ኢራን አቶሚክ ቦምብ ለመስራት መቃረቧን የአሜሪካ ስላ ድርጅት ሲአይ ገልጿዋል የሲአይ ዳይሬክተር ዊሊያም በርንስ ቴራን የኒክሌር ቦምብ ለመስራት አንድ ሳምንት ብቻ ይበቃታል ማለታቸውን የአሜሪካው ኤንቢ ሲዘግበዋል እስራኤል ለባለፈው ሳምንት የኢራን የሚስራኤል ጥቃት የምሰጠው ምላሽ በሚጠበቅበት በአሁኑ ወቅት የአሜሪካ የስላ ድርጅት የቴራን የኒክሌር አቅም መጎልበቱን የሚጠቁም መረጃ አውጥተዋል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቴራን ላይ እንወስደዋለን ባሉት የአጸፍ ምላሽ ውስጥ ስለ መካተቱ ባያነሱም ቴልቪቭ የኢራን ኒኩሌር ጣቢያዎች ልትመታ እንደምትችል ሲዘገብ ቆይተዋል የኢራን ውጭ ጉዳይ ሚኒስትር ኢስራኤል ለምትፈጽመው ጥቃት የከፋ አጸፋዊ ምላሽ ይኖራል ሲሉ አስጠንቅቀዋል በጆርጂያ ሲአይስላንድ የተካሄደ በሚገኘው የዳንነት ኮንፍረንስ ላይ የተገኙት የሲአይ ዳይሬክተር ዊሊያም በርነስ ኢራን የኒኩሌር ጦር መሳሪያዎች ባለቤት ለመሆን ስላሳለፈች ውሳኔ አዲስ መረጃ የለም ቢሎም የዩራኔ ማበልጸ ሂደቷ የኒኩሌር ጦር መሳሪያዎችን ለመስራት በሚያስችል ደረጃ መፋጠኑን ገልጸዋል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት የነበረባቸው መረጃዎች በዚሁ ተጠናቀባል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብ ስካይ ማድረግ የደቡል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ የቀረበው መረጃ ከወደዳችሁ ደግሞ በላይ ክሽ ድጋፋችሁን አሳዩ